እንቧ ዘቢደር ዘቢደር እንቧ ለመልሽ ወይ ግደር ለመጀመሪያ ጊዜ በሙሉ ባንድ የሰራሁት እዚህ ቤት ነው። ምክንያቱም ይሄ ቤት በጣም የተሟላ ቤት ነው። ሁሉ ነገር ያለበት ቤት ነው። ሀሳቤ ላይ ያለው ህጻናትና ወጣቶች ቲያትር ነበር። ምክንያቱም በጣም ደስ የሚለኝ ቤት ነው። በዝናም አቋለው እና እንደው ቢያንስ ባየው የሚል ሀሳብ ነበረኝና እንዴት እንደምገባ በቃ በጣም ከብዶ ነበርና ጋሽ ሽመልስ ለጋሳን በጣም አከብራቸዋለሁ። እነት ስልክ ደውለው አሁን እንግዲህ የኔ ኮች ጋሽ እሱንም አመሰግናለሁ። ለሱ ደውለው እንደገባ አደረጉ። አንዲ ላይ ነው ስራ እሱ አመጣጥ ድንገት ነበረ። ጋሽ መላሽ ለጋስ ይባላሉ፣ የውዝዋዜ ክፍል አሰልጣኝ ናቸው። እሳቸው ደውለው ነው እንደዚህ አይነት ልጅ ይመጣል አሉኝ። ከዛ አናገረኝ ያለውን ነገር አመጣጡን ምናምን ያለውን ነገር አናገረኝ። ገብቼ እስቲ ግባ ቼክ አረኩት። ድምፁን በጣም ነው ያስገረመኝ እና ምንም አላቅመማ በቃ ማለት በጣም የሚያደግ ልጅ፣ ጥሩ ነገር ያለው ልጅ አንበሳው አገባስ ደና ነህ? እንደምን ደና ነው? ዋው የበረታ ነው። ወንዳታ ቆንጆ ድምጽ ነው ያለው። እኔ እጅ እንኳን አለበት ማለት ብዙ ማለት መንገዱን ግን በዚህ በኩል ሂድ፣ መንገዱ በዚህ ነው ብዬ አሳይቼዋለሁ። ያችም እንደ እንትን ነገር ከተቆጠረች ያው ማለፊያ ነው እና ይሁን ብቻ አይደለም ትልቅ ደረጃ ላይ ሲደርስ የዛ ጊዜ ነው ደግሞ ይደርሳል። ዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። በጣም ነፃነቱን ይሄ ፍለክሰብልነቱን በጣም ነው የወደዋለሁ። ለዘፈን ነው የሚያስፈልጉ አንዱ ኳሊቲ እሱ ነው። ድምፅህ ማድረቅ መረማመድ መለማመድ የግድ ነው። እነዚህ ይታረቃል። ከዚያ በኋላ አሪፍ ትሆናለህ እና መልካም እድል እመኝልሃለሁኝ። አንደኛ እንደምትወጣ እተማመናለሁ። እንደውም አንደኛ ነው የምትሆነው። አይዞ። የነበረውም ጥረት ደግሞ በጣም የሚገርም አጭር ጊዜ በጣም ብዙ ነገሮችን ነው ተለውጦ ያየ ነው። በተፈጥሮ በጣም የታደለ ነው። በዚህ በድምፅ ምናምን የታደለ ነው። እንደኪ በጣም ረዥሙን ሰዓት የማሳልፍበት ቤቴ ነው። ከህፃናትና ወጣቶች ቲያትር ቀጥሎ ያለ ቤቴ ነው። ወደ እሱ አብረን እንሄዳለን ማለት ነው። ከከንፈር ትኩሳት እንደ ቀሰሙት ማር እንደ ጨሩት እሳት እቲ አነጋገርሽ ይጥማል ይፋጃል። በልጅነቴ ከቤት መዝሙር ሙዚቃ ይከፈታል። እሱን ነገር ቶሎ ሰምቼ ቶሎ ማዜም እንትን ላለው እና ያለምድ መሰለኝ አሁን ካለውበት ደረጃ ያደረሰኝ። የሆን ነገር እንዲያርግ ስትዩ ቀይሮት በጥቂት ደቂቃ ውስጥ አንድ ሰዓት ላይፈ ይችላል ምናምን። በጣም ከባዱን ነገር ቶሎ ቀይሮ ራሱ ላይ የሆነ ትልቅ ነገር ማምጣት የሚችል ልጅ ነው። በጣም ጎበዝ ልጅ ነው። ጥሩ ውጤት አምጥቼ ደብረ ማርቆስ ዩኒቨርሲቲ ተመደብኩኝ። ከዛ ለአንድ ወር ያክል ምናምን ያለ ሙዚቃ ነበር ሳነብ ሳጠና ምናምን የነበረው እና በቃ ያኔ ነው ውድድርን ያሰብኩት። ውድድር ሲገባ ሌላ ሰው ነው የሚሆነው። ሌላ እና በጣም የሚያስደስት ነገር ነው። ያ ደግሞ ትክክለኛ ውሳኔ ነው መግባቱ ብዬ ነው እንትን ብለው ላሳርፈው ከልጋው ላይ መቼም እንቅልፌ ላይ ዙር ባይ ሌላ ዝናብ እየዘነበ እወጣለሁ። እኔ 10 ሰዓት ላይ 11 ሰዓት ላይ ጠዋት እወጣለሁ። ብቻዬን ነው ቮካል የምሰራው።
ብቻዬን ጫካ ውስጥ ወጥቼ ምናምን እሰራለሁ ምናምን። አንዳንዴ ጓደኞቼ መጥተው አብረው ይሰራሉ። ማስበው ፋና ላምሮትን ወይ ውድድር ነው በቃ። ያሽናፊዎች ያሽናፊ ገና ሳይጀመር የዙሮችን ውድድር አየሁኝ። ከዛ በኋላ ልክ ያሽናፊዎች ያሽናፊ ሲጀመር ያንን ያሽናፊዎች ያሽናፊ የሶስት ወር ጊዜ ለኔ ዝግጅት ነበር። በቃ ባሽናፊዎች ያሽናፊ ስታንዳርድ ነው እኔ መዘጋጀት ያለብኝ ብዬ ያሰብኩት የኔ ነውና ዝግጅቴን ከሶስት ወር በፊት ነበር የጨረስኩት ማለት ይችላል። ጴጥሮስ ምንም ኮመንት የለኝም። ኤክሰለንት ፕላስ የሆነ ፐርፎርማንስ ነው ያደረከው። በጣም ከጨብጨባ ጋር 10,000 ነው። ምንም አልቀነስም፣ 10,000 ነው የሰጠው። እኔም ከጓደኞቼ አልቀነስም፣ 10,000 ነው ሙሉ የሰጠው። በጣም በጣም አንበሳ አንበሳ። ፋና ቴሌቪዥንን እጅግ ላመሰግን ወዳለሁ። ልጆቻችን እንደዚህ ወጥቶ ስናይ እጅግ ከምልሽ በላይ ትልቅ ነገር ነው። ጀስት ፐብሊክ እንትን ሆነው ስናያቸው ጥረታቸው በቃ ብዙ ነገራቸውን ስናይ እንደ አሰልጣኝም እንደ ሙዚቃ ባልደረባ ማሸነፍ ብቻ ሳይሆን ውድድር የሆነ ቶርናመንት ነው፣ የሆነ አቋም መለኪያ ነው። ከዛ በኋላ ግን የራስ ስራ የሚባል ነገር አለ። እሱ ላይም ጥሩ ነገር ተሳክቶለት ባየው ደስ ይለኛል። በሙዚቃ ህይወት እንግዲህ ከውድድር በኋላ የሚጠብቀው የግል ስራ ነው እና በግል ስራም መልካም መልእክት ያላቸውን ጥሩ ስሜት የሚያጋቡ ሀገራዊ መልእክት ያላቸውን ነገሮች መስራት እፈልጋለሁ። ፖዚቲቭ የሆኑ ነገሮችን መስራት እፈልጋለሁ። ካላቶች አጥሮኛ ምን ብዬ ላድንቅሽ እንዲያው በደፈናው ሞናሊ